በኢትዮጵያ የእርስ በርስ ጦርነት መከሰቱን ተከትሎ በአሜሪካ ሶስተኛ የአፍሪካ ቀንድ ልዩ መልክተኛ በመሆን በግንቦት ወር መጨረሻ የተሾሙት ማይክ ሃመር ለሁለተኛ ጊዜ ባሳለፍነው አርብ ወደ ኢትዮጵያ መጥተው ከተለያዩ ባለድርሻ አካላት ጋርም ንግግር አድርገዋል ተብሏል። የአሜሪካ ልዩ መልክተኛ ልዑክን የመሩት ማይክ ሃመር በኢትዮጵያ ቆይታቸው ከባለስልጣናት በተጨማሪ ከፖለቲካ ፓርቲ አመራሮችና የሲቪል ማህበረሰብ ተወካዮች ጋር እንዲሁም የዓለም አቀፉ ሰብአዊ መብት ኮሚሽን ባለሙያዎች ጋር ተገናኝተው መወያየታቸውንም ኤምባሲው በይፋዊ ማህበራዊ ትስስር ገጹ ላይ አመልክቷል። ልዩ መልክተኛው አርብ በተናጥል ካወያዩቸው ፖለቲከኞች መካከል ደግሞ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መራራ ጉዲናና የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ይገኙበታል። በተጨማሪም እናት ፓርቲና አብንም ከልዩ መልክተኛው ጋር ውይይት ማድረጋቸውን ኤትኤፍኤም ሰምቷል። ለመሆኑ ፖለቲካ ፓርቲዎቹ ከልዩ መልክተኛው ጋር በምን ጉዳዮች ላይ መከሩ ስንል ዛሬን ፈትሻለን። የእናት ፓርቲ የህዝብ ግንኙነት ኃላፊው ያየህ አስማረ ለመሆኑ የትኞቹ ጉዳዮች መነጋገሪያችሁ ነበር ስንል ጠይቀናቸዋል። ሀገራዊ ምክክሩን በተመለከተ ነው። ሁለተኛ ከዚህ ከወለጋ አካባቢ ጋር በተያያዘ የአማራ ማንነት ያላቸው ኢትዮጵያውያን ላይ እየደረሰ ስላለው ጭፍጨፋ ተነስቷል። ሶስት የሰሜኑን የሀገራችን ክፍል ጦርነት ስለሚቋጭበት ሁኔታ ነው የተወያየ። ከአዲሱ የአሜሪካ የምስራቅ አፍሪካ ልዩ መልክተኛ ማይክ ሃመር ጋር ስላደረጉት ውይይት የኦፌኮ ሊቀመንበር ፕሮፌሰር መራራ ጉዲና ሲናገሩ የብሔራዊ ውይይት ጅማሩ ስለ ሰሜን ኢትዮጵያ ጦርነት የተፋላሚዎች ይዞታና አሁናዊ የኦሮሚያ ክልል ሁኔታ በውይይቱ ከተነሱ አበይት ጉዳዮች መካከል ነበሩ ብለዋል። ፈረንጆቹ ብዙ ጊዜ ህወሓትንና መንግስትን ብናደራድር ብናግባባ የኢትዮጵያ ችግር ይፈታል የሚል አቅጣጫ ሲይዙ ብዙ ጊዜ እናያለን። እሱ እጅግ በጣም ስህተት እንደሆነ፣ የኢትዮጵያ ችግር እጅግ በጣም ሰፊ እንደሆነ፣ የተወሳሰበም እንደሆነ፣ ሁሉን አቀፍ አቅጣጫ ካልያዙ በስተቀር ሁለት ቡድኖች ተገራድሮ ለ120 ሚሊዮን ህዝብ የሚሆን መፍትሄ ያመጣሉ ብሎ እንዳያስቡ እሱንም በስፋት አንስተናል። በአብዛኛው እኮ ኢትዮጵያ ህዝብ አለ የምንለው መሀልና ደቡብ ላይ ነው። እጅግ በጣም እየሰፋ የመጣው የኦሮሞ ችግርም ሌሎች ሁሉንም አካታች የሆነ ድርድር ውስጥ ካልተገባ በስተቀር አጭር እይታ የበለጠ ማወሳሰብ ሊፈጥር እንደሚችል ነግረናቸዋል። ፕሮፌሰር መራራ ሁለቱም ተደራዳሪ ቡድኖች አንድ አደራዳሪ ቡድን ወይም ግለሰብ ከመመልከት ባሻገር የተሻለ ልምድ ያላቸውን የተለያዩ አደራዳሪዎች በውይይት ሂደቱ ቢካተቱ የሚል አማራጭ እንዳቀረቡም አሳውቀዋል። ሲያክሉም ምዕራባውያኑ በኢትዮጵያ ቀውስ ውስጥ ለሰሜኑ ግጭት የሰጡት ትኩረት ለኦሮሚያና ለሌሎችም አካባቢዎች መንፈጋቸውን ጠቅሰዋል። በተለይም በኦሮሚያ ያለው የተወሳሰበ የሰላም እጦት ሁኔታ እኩል ትኩረት የሚሻውና ሊፈታ የሚገባው ችግር እንደሆነ ነው የሚያመለክቱት። አፍሪካ አንድነት ድርጅትም አፍሪካ ህብረትም ከሆነ በኋላ ያለው ሪኮርዱ ብዙ የሚያመረቃ አይደለም። የአፍሪካን ችግሮች ለመፍታት በድፍረት ገዢዎችን የሚጋፋ አቋም ሲወስድ እና በአቅ ሲያደራድር ብዙ ጊዜ ስላልታየ ተሳታፊ ሊሆን ይችላል እንጂ በዋናነት ግን መምራቱን አልመከርናቸው። የእናት ፓርቲ የህዝብ ግንኙነት ኃላፊው አቶ ያየህ አስማረ ከልዩ መልክተኛው ጋር በነበረን ቆይታም ሆነ ቀደም ባለው ጊዜ በተደጋጋሚ በምናወጣው መግለጫ ለማሳሰብ እንደወደድ ነው መንግስት ለሰሜኑ ጦርነት አፋጣኝ መፍትሄ እንዲፈልግ፣ ደግሞም በኦሮሚያ በተለይ በወለጋ ዞን በአማርነቱ እየተጨፈጨፈ ያለውን ንጹህ ዜጋ እንዲታደግ ጨምሮ የብሔራዊ ንግግር ጉዳይም ያንድ ወገን እንዳልሆነ ደግመን አሳስበናል ሲሉ ነግረውናል። እነሱ እኛ ላይም እንደውም የአሜሪካን መንግስት በተመለከተ የሚሰማችሁ ክሪቲክስ ካለ ብትነግሩም የሚል እድል ሰጥተው ስለነበረ አሜሪካ እና ኢትዮጵያ የረዥም ጊዜ ግንኙነት ያላቸው ሀገሮች መሆናቸው የሚታወቁ ነው። ነገር ግን በሰሜኑ ጦርነት ወደ አንድ ወገን በተለይ ወደ ህወሓት ያደላ እንቅስቃሴ ማድረጋቸውን እና ይሄ ደግሞ ግንኙነት የሀገራችንን ግንኙነት ከአሜሪካ ጋር ያላትን ግንኙነት አውንታዊ ተጽዕኖ ሊያሳድር ስለሚችል ደግማችሁ ልታጤኑት ይገባል። ሚዛናዊ ልትሆኑ ይገባል። ገለልተኛ ልትሆኑ ይገባል። ግንኙነታችንም ጠንካራ እና ዘለቄታ ያለው የሚያደርገው ያን አይነት ሚና ስትጫወቱ ነው የሚል ጠንከር ያለ ክሪቲክ ከኛ ፓርቲ በኩል ልተሰጥቷቸዋል። ሀገሪቱና ህዝቦቿ ተስፋቸውን የጣሉበት በመንግስትና በህወሓት መካከል የሚደረገው ድርድርን በተመለከተ እኛ የምናምነውና እንዲደረግም የምንሻው በአፍሪካ ህብረት ጥላ ውስጥ ነው ይላሉ አቶ ያየ ስለ ፓርቲያቸው አቋም ሲያስረዱ።
ሁኔታውን በተመለከተ እንደነገርኩ አስፈላጊነቱ እንዳለ ሆኖ ድርድሩ ሲካሄድ ግን እኛ ቢሆን የሚቻለው ኢትዮጵያ ውስጥ ባሉ ገለልተኛ ተቋማት ቢሆን እና እነዛን ተቋማት ተጠቅመን የሀገራችንን መፍትሄ በሀገራችን ብንፈታ መልካም ነው ብለን ነው የምናምን። እሱ አሁን ካልቻለ ግን በአፍሪካ ህብረት ጥላ ስር ድርድሩ መካሄድ እንዳለበት ነው እኛ የምናምን። ከአፍሪካ ህብረት ውጭ የሚደረግ ድርድር ሁሉም እያንዳንዱ ሀገር አንድ ሀገር ላይ በተለይ ደግሞ እንደ ኢትዮጵያ ያለ ጂኦፖለቲካሊ የሚፈለግ ሀገር ላይ የራሱን ኢንትረስት ለመጣል የሚያሳድረው ተጽዕኖ ሊኖር ስለሚችል አፍሪካ ጥላ ስር መሆኑ የግድ ነው ብለን ነው የምናምን። አስፈላጊ ነው ሳይሆን የግድ ነው ብለን ነው የምናምን። ድርድሩ መካሄድ ካለበት አፍሪካ ህብረት ደራዳሪነት ሚናውን ወስዶ ነው መካሄድ ያለበት ብለን ነው የምናምነው። በሌላ አንጻር ደግሞ በሰሜን ኢትዮጵያ 20 ወራትን ለዘለቀው ጦርነት እልባት ለመስጠት በአፍሪካ ህብረት የተጀመረው ጥረት አስፈላጊውን የሰላም መፍትሄ ሊያመጣ እንደማይችል ለልዩ መልእክተኛው ማስረዳታቸውን የሚናገሩት ደግሞ የኦፌኮው ሊቀመንበር ፕሮፌሰር መራራ ጉዲና ናቸው። ህብረቱ በአህጉሪቱ በተለያዩ ሀገራት ለተስተዋሉ ግጭቶች የሰላም መፍትሄ ሲያመጣ አልተስተዋለም ያሉት ፕሮፌሰር መራራ በኢትዮጵያ እየተስተዋለ ላለው የተወሳሰበ ግጭት ሰላም ለማምጣት ልምድም አቅምም ይጎለዋል ሲሉ በእጅጉ ተችተውታል። የተሻለ እውቀትም ያላቸው ዓለም አቀፍ ተደራዳሪዎች ቢገቡበት ይመረጣል ይሻላል የሚለውን መክሬ ናቸዋል። አፍሪካ ውስጥ ሰላምና መረጋጋት ለማምጣት ያደረጋቸው ጥረቶች ውሱን ናቸው የሉም ማለትም ይቻላል። የኢትዮጵያ ፌዴራላዊ መንግስት የሰሜን ኢትዮጵያን ግጭት በሰላም ለመቋጨት በተደጋጋሚ ፍላጎቶችን አሳይቷል። በሰሜን ኢትዮጵያ መንግስትን የሚፋለመው ተደራዳሪ ህዝባዊ ወያነ ሓርነት ትግራይ ህወሓት በፊናው የሰላማዊ ጦርነት እልባቱ ላይ ተመሳሳይ አቋም በማሳየት ነገር ግን የአፍሪካ ህብረት የአደራዳሪነት ሚናን አጣጥሎ የኬንያው ፕሬዝዳንት ኡሁሩ ኬንያታ ዋነኛ አደራዳሪ ሆነው እንዲቀርቡም ጠይቋል። አዲሱ የአፍሪካ ቀንድ ልዩ መልእክተኛ ማይክ አመር በዲሞክራቲክ ኮንጎና ቺሊ ውስጥ የአሜሪካ አምባሳደር ሆነው የሰሩ ሲሆን በውጭ ጉዳይ መስሪያ ቤትና በዋይት ሀውስ ውስጥም በተለያዩ ኃላፊነቶች አገልግለዋል። አሜሪካ በሰሜን ኢትዮጵያ ጦርነት ከተቀሰቀሰ ከጥቂት ወራት በኋላ መጀመሪያ የህግ መወሰኛ ምክር ቤት አባል የሆኑትን ክሪስን በመላክ የጀመረችው ጥረት 2 ዓመት ባልሞላ ጊዜ ውስጥ 3 ጉምቱ አምባሳደሮች ተቀባብለውታል።